አክብሮታዊ ሰላምታችን በእያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ለታሙስ ሰኔ 2 ቀን 2014 ዓመተ ምህረት የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረው። የለቱ የመረጃ ጥንቅሮቻችን እንደተለመደው በወቅታዊ ጉዳይ ዙሪያ ዳሰሳ ያደርጋሉ። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የኢትዮጵያና የቱርክ የጋራ ወታደራዊ ልምምድ ከሜዲትራኒያን ሐይቅ ማዶ። ቱርክ ከኢትዮጵያ ሀገር መከላከያ ሰራዊት አለልኝ ብላለች። ከፊልድ ማርሻል ብርሀኑ ጁላ ጉዞ የሚዳሰሱ 120 ቢሊዮን ብር ለመከላከያ ሰራዊት የመመደቡ ጉዳይ የመረጃ ጥንቅራችን ይመዳሰሳል። ቸው አበይት ጉዳዮች ናቸው። እየሰማችሁ ነብራችሁ እንድትቆዩ ባክብሮት ጋበዘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ ያደርጋችሁ የዘውትር ወዳጅነታችሁን አጠናክሩ። በየቀኑም አዳዲስ መረጃዎችን ታገኛላችሁ ብለናል። ወደ ጥንቅራችን ዝርዝር እናምራ። ከፊልድ ማርሻል ብርሃኑ ጁላ የቱርክ ጉዞ ጀርባ በአንካራና በአዲስ አበባ መካከል የጋራ ወታደራዊ ልምምድ። ግብጽ በዚህ መሰናዶ ያለመጋበዟ ሚስጥር። በኢፌዴሪ መከላከያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ የልዑካን ቡድን የቱርክ መንግስት ባዘጋጀው የ2022 የጋራ ወታደራዊ ልምምድ ወይንም ሚሊተሪ ኤክሰርሳይዝ ለመሳተፍ ቱርክ አንካራ መግባቱ የሚታወስ ነው። ከዚህ ዝግጅት ጎን ለጎን ፊልድ ማርሻል ብርሃኑ ከቱርካቻቸው ጀነራል ያሳር ጉለር ጋራ ተገናኝተው በሁለትዮሽ ጉዳዮች ላይ መክረዋል። በተጨማሪም በአቅም ግንባታና ወታደራዊ ድጋፎች በትብብር ለመስራት ስምምነት ለመደረሱን በቱርክ ኢትዮጵያ ኤምባሲ አስታውቋል። የዓለማችን አዲሷ ልዕለ ኃያል ሀገር የሆነች በመጣችው ቱርክ ኢትዮጵያ በቀድሞው የጦር ኃይሎች ኤታማዦር ሹም አምባሳደር አደም መሐመድ ትወከላለች። የቀድሞው ጀነራል የአሁኑ አምባሳደር አደም መሐመድ በቱርክ ኢትዮጵያ እንደራሴ ሆነው ከተሾሙ በኋላ በሀገራቸው ና በአንካራ መካከል እጅግ መጠነ ሰፊ ወታደራዊ ስምምነቶች፣ የጦር መሳሪያ ሽመታዎች እንዲካሄዱ ቁልፍ ሚና እንደተጫወቱ ይነገርላቸዋል። እነዚህ የጦር መሳሪያ ግዢዎች ደግሞ በሰሜን ኢትዮጵያ ጦርነት ለኢትዮጵያ እጅግ የጎላ ሚና የተጫወቱ ስለመሆናቸው ሳይታለም የተፈታ ሚስጢር ነው። ባለፈው ዓመት እንደዚሁም በዚህ ዓመት መጀመሪያ በሁለቱ ሀገራት መካከል ከተደረጉ ወታደራዊ ስምምነቶች ማግስት ቱርክ በግዙፍ የሀገሪቱ መሰናዶች ላይ ኢትዮጵያን የመጋበዝ ልምዷን እያሰፋች ትገኛለች። ለመሆኑ ፊልድ ማርሻል ብርሃኑ ጁላ ከሰሞኑ የተሳተፉበትና ቱርክ የሄዱበት ዋነኛ ምክንያት ምንድን ነው? የቱርክ መከላከያ ሰራዊት የሚያዘጋጀውና በምድራችን የተጠና እጅግ የተዋቀረ እንደዚሁም ግዙፍ በሚባለው ወታደራዊ ልምምድ ላይ ለመሳተፍ ነው ተብሏል። በዚህ መሰረት መቀመጫው ኢዝሚር በሆነውና ከአራቱ የቱርክ መከላከያ ሰራዊት ክፍሎች መካከል አንድ ኮማንድ በሆነው ኤጊያን አርሚ ኮማንድ የሚመራው የምድራችን ግዙፍ ወታደራዊ ልምምድ ላይ ለመገኘት የግዴታ ሀገራቱና የሚያሳትፏቸው ወታደሮች የቱርክ ወዳጆች መሆን ይጠበቅባቸዋል። የጋራ ወታደራዊ ልምምድ የሚያጠናክርና የሚሰጡ የጋራ ግዳጅ ስምሪቶችን በውጤት ለማጠናቀቅ መመዘኛን የተባለለት ይህ የቱርክ መከላከያ ሚኒስቴር የጋራ ወታደራዊ ልምምድ መሰናደው ከተለያዩ ሀገራት 10,000 ወታደራዊ ባለሙያዎችን የጋበዘ ስለመሆኑም አናዶሉ የዜና ኤጀንሲ ዘግቧል። 5 ዓመታትን ባስቆጠረው በዚህ ልምምድ ላይ 37 ሀገራት የተጋበዙ ሲሆን ከእነሱ መካከልም ሊቢያ፣ ጣሊያን፣ አዘርባጃን፣ ቦስኒያና ሄርዞጎቬኒያ፣ ኖርዝ መቄዶኒያ፣ ሰሜን መቄዶኒያ፣ ፓኪስታን፣ አልባንያ፣ ካዛኪስታን፣ ኪርጊስታን እንደዚሁም አሜሪካና ፈረንሳይ ከተሳተፉ ሀገራት መካከል የሚጠቀሱ ናቸው። መስፈርታቸውም የቱርክ ሀገር መከላከያ ሰራዊት አጋር፣ በሀገር ደረጃ ደግሞ የቱርክ ወዳጅ መሆናቸውን ተከትሎ ነው ተብሏል። ከዚህ ባለፈም የየሀገራቱ የጦር ሰራዊት በምድራችን ግዙፍና ጠንካራ የሚባል በመሆኑ እንደሆነ መረጃዎች ያሳያሉ። ከሊቢያና ጣሊያን የተጋበዙ ልዩ የባህርና የአየር ኃይል ጦር ክፍሎችም ይህንን መሰናዶ ያደምቁታል ነው የተባለው። በቱርክ ወታደራዊ ተቋም የተሰሩ ታንኮች፣ የባህር ኃይል መካናይዝድ ትጥቆች፣ በምድራችን ቱርክን ግንባር ቀደም ያደረጓቸው የሰው አልባ ድሮኖች፣ እንደዚሁም ዘመናዊ የሚሳይልና የሮኬት ማስወንጨፊያ መሳሪያዎች ቱርክና የአረቡን ዓለም በሚያገናኘው የአናቶሊያ ፔንሱላ እንደሚፈተሽ ነው የቱርክ መከላከያ ሚኒስቴር ባወጣው መግለጫ ያስታወቀው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም በእንደዚህ አይነት ግዙፍ የምድራችን ወታደራዊ ልምምድ ላይ በእንግድነት ተጋብዘው ነው ወደ ስፍራ ያመሩት። የጋራ ወታደራዊ ልምምዱ አካል ትሁን አትሁን የተገለጸ መረጃ ባይኖርም ከቱርክ በርካታ የጦር መሳሪያዎች ገዢ የሆነችው ኢትዮጵያ የዚህ የዓለማችን ግዙፍ ወታደራዊ የልምምድ ጥምረት አንዱ አካል እንደምትሆን ይጠበቃል የተባለው። የኢትዮጵያ ጦር ለቱርክ በ6.3 ሚሊዮን ዶላር እጅግ በርካታ የጦር መሳሪያዎችን መሸመቱ ይታወሳል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ግንቦት 9 ቀን 2014 ዓ.ም ባካሄደው 7ኛ መደበኛ ስብሰባ ከቱርክ መንግስት ለወታደራዊ ፋይናንስ የተደረገን ከ6.3 ሚሊዮን ዶላር በላይ የገንዘብ ድጋፍ ማጽደቁ ይታወሳል። በነሐሴ 2013 ዓ.ም በቱርክ አንካራ በኢትዮጵያና ቱርክ መካከል የተደረገው የወታደራዊ ፋይናንስ ትብብር 100 ሚሊዮን የቱርክ ሊሬ ወይም በአሁኑ ምንዛሬ ዋጋ ወደ ዶላር ተቀይሮ ከ6.3 ሚሊዮን ዶላር በላይ የሚደርስ ሲሆን በገንዘቡ የኢትዮጵያ መንግስት ሙሉ በሙሉ ቱርክ ሰራሽ የሆኑ ወታደራዊ ቁሳቁሶችን በአምስት ዓመት ውስጥ ከቱርክ ኩባንያዎች እንዲገዛ የሚያስገድድ መሆኑ በአዋጁ ተብራርቷል። ረቂቁ መቅረቡን ተከትሎ ቱርክ የፋይናንስ ድጋፍ ስታደርግ ከኢትዮጵያና ግብጽ ጋር ካለው ወቅታዊ ሁኔታ ጋር ሊያሳድር የሚችለው ጫና በደንብ ታይቷል ወይ የሚል ጥያቄ ከአባላቱ ተነስቶ ነበረ። በተለይም ዓለም በተለያየ ጎራ ተከፋፍሎ በተሰለፈበት በዚህ ወቅት ይህ የገንዘብ ድጋፍ አሁን ካለው ዓለም አቀፍ ነባራዊ ሁኔታ ጋር ምን ያክል ታይቷል? የምክር ቤቱ አባላት ያቀረቡት ጥያቄ ነበረ። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በወቅቱ ለተነሱ ጥያቄዎች ማብራሪያ ሲሰጡ እያንዳንዱ የሀገራት ግንኙነት ሌላ አካልን ለመጉዳት ታስቦ የሚደረግ ግንኙነት አይደለም። ሁለቱም ሀገራት የጋራ ጥቅም የሚያረጋግጡና የሚያስከብሩ ጉዳዮችን መሰረት አድርገው የፈጸሙት ስምምነት ነው ብለዋል። በመሆኑም ይህ ለአምስት ዓመታት የሚቆየው የገንዘብ ድጋፍ በሰጥቶ መቀበል መርህ የተደረገ ስምምነት እንጂ ሶስተኛ ወገን ለማስቆጣት ተብሎ የተደረገ ስምምነት አለመሆኑ ሊታወቅ ይገባል ሲሉ መልስ ሰጥተዋል። የሀገር መከላከያን አቅም ለማሻሻል ከቱርክም ሆነ ከሌላ አካል ጋር ማግኘት የሚቻለው እናገኛለን። ምንም እንኳን ስጋቱ የሚተው ባይሆንም ከቱርክ ጋር አብራችሁ ስለሰራችሁ የኔ ጠላት ናቸው
የሚላካል ካለ ጉዳዩ ሌላ ነው የሚሆነው የዶክተር አብርሃም በላይ ምላሽ ነበር። መከላከያ እነዚህን ሁሉ ግዙፍ የጦር ትጥቆችን ለመግዛት አመታዊ በጀቱ ከአራት ጥፍ በላይ እንዲመነደግ መደረጉ ተረጋግጧል። የኢትዮጵያ መንግስት ለቀጣይ በጀት አመት 120 ቢሊዮን ብር ለመከላከያ ሰራዊት መመደቡን ይፋ አድርጓል። ሊጠናቀቅ ጥቂት በቀረው የ2014 የበጀት አመት 30 ቢሊዮን ብር ብቻ ለመከላከያ ሰራዊት ሲበጀት እንደነበረ የሚታወስ ሲሆን በመጪው አመት በሶስት ጥፍ እንዲያድግ መደረጉ ነው የተሰማው። የሰው ኃይሉና የጦር መሳሪያ ትጥቆቹ እጅግ በጥፍ በቁጥር መመንደጋቸው ከዚህ ባለፈም ዓለም የደረሰበትን ቴክኖሎጂ ለመታጠቅ በተደረገው ለአስጨራሽ ጥረት ለዚህ የመከላከያ ሰራዊት በጀት መጨመር ዋነኛ ምክንያት ናቸው ተብሎ እየተገለጸ ነው። የኢትዮጵያ መንግስት ለቀጣይ በጀት አመት 120 ቢሊዮን ብር ለመከላከያ ሰራዊት መደበ ማለት ይህ የገንዘብ መጠን የሀገሪቷን ጥቅል አመታዊ ምርት ወይንም አጠቃላይ ጂዲፒ 25 በመቶ ይሸፍናል ማለት ነው። እንደዚህ አይነት ለመከላከያ ሰራዊት የሚመደብ መጠነ ሰፊ በጀት ኢትዮጵያ ይፋ ስታደርግ ከረጅም አመታት በኋላ ለመጀመሪያ ጊዜ እንደሆነ መረጃዎች ያሳያሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ለታዩ መረጃ ጥንቅራችን እንደቀጠለ ነው። ከዚህ ወታደራዊ ጉዳይ ጋር በተገናኘ አንድ መረጃ እንጨምርላችሁ። ጀነራል ባጫ ደበለ የሹመት ደብዳቤያቸውን በተመደቡበት ኬንያ አቀርበዋል። በቅርቡ በኬንያ የኢትዮጵያ ድራሲ ሆነው የተሾሙት የቀድሞው የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበለ የሹመት ደብዳቤያቸውን ቅጂ ለኬንያ የውጭ ጉዳይ ሚኒስቴር የፕሮቶኮል ሹም አምባሳደር ቤቲ ጀቤት አቀርበዋል። የኢትዮጵያና የኬንያ የቆየ ወዳጅነት ያስተዋውሱት አምባሳደር ባጫ የሀገራቱን ግንኙነት የበለጠ ለማጠናከር የሚያስችሉ ስራዎችን ለመስራት ያላቸውን ዝግጁነት ገልጸዋል። ወደ ሸገር ታይምስ ቤተሰቦች ለታዩ የመረጃ ጥንቅራችን ያደምጣችሁትን ይመስላል። ስለሰማችሁና መሰገነን በእያላችሁበት ሰና ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።